እግዚአብሔር ስም የተባረከ ይሁን። በቅድሚያ ሁላችሁንም እንኳን ወደ ኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አዲስ አበባ ጥቢያ በሰላም መጣችሁ ለማለት ወዳለሁ። እንግዲህ አሁን ደግሞ አስቀድመን እግዚአብሔር አምላክን እጅግ አድርገን ከተወደዱ ዘማሪዎች ጋር ከፍ አድርገን አመስግነናል። አሁን ደግሞ በኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያንና በገስታውስ በመገኘት ከሐዋርያው ጋር በነበራቸው የጸሎት ቆይታ እግዚአብሔር አምላክ ያደረገላቸውን ነገር ያሰሙናል። አብራችሁን ተሆኑ ጋብዛለሁኝ። በቅድሚያም ወይዘሪት መስጋና አረጋን ወደ መድረክ ጋብዛለሁ። አብራችሁኑ እዚህ አጠገቤ የምትመለከቷት ወይዘሮ መስጋና አረጋ ትባላለች። ከዚሁ ከአዲስ አበባ ዙሪያ ነው የመጣችው። ላለፉት 5 ዓመታት ያክል የስኳር ታማሚ ነበረች። በከፍተኛ ሁኔታ ምን እንደሆነ አታውቅም፣ ነገር ግን ህክምና በሄደች ቁጥር ደረጃ በደረጃ እየጨመረ እንደመጣና በስተመጨረሻ ምናልባት እዚህ ውስጥ የህክምና ባለሙያዎች ካላችሁ የመጨረሻውን የኢንሱሊን የሚባለውን መርፌ እየተወጋች ህይወቷን እንድትቀጥል ነበረ ውሳኔ የሰጧት። እዚህ ጋር የምትመለከቷትም ብላቴና በእለቱ ጸንሳ በማህፀኗ ነበረች፣ እንደዚሁ ስትታመም ማለት ነው። 2015 ነሐሴ ወር ላይ ግን እኔ ከዚህ በኋላ ይህን መድኃኒት መውሰድ ይበቃኛል፣ የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ ጋር እሄዳለሁ፣ ይጸለይልኛል፣ እፈወሳለሁ ብላ በእምነት ገዝታ ውስጥ ትመጣለች። ከዛ በኋላ ምን ተፈጠረ ከአንደበቷ እንሰማለን። ከዛ መጣውና ፕሮፌት ጸለልኝ። ከዛ ጸልዮ እሷም እቺ ነበረች ኢንሱሊን እየወሰድኩ የወለድኳት ሐኪሞች ትእዛዝ። ከዛ በኋላ 2016 ሊገባ ስል ነው ወደዚህ የመጣሁትና ፕሮፌት ጸለልኝ። ከዛ እቺን ከተወለድኩ በኋላ ነው ይሄ ሁሉ የሆነው እና እግዚአብሔር ይባረክ። እሱ ደግሞ በህልሜ ሁሌ ይመጣ ነበር፣ ሁሌ እኔ እና ጸልልሻለሁ ይላል። ከዛ መጣው ከዛ ከእንግዲህ በኋላ ስኳር ባንቺ ላይ የለም ተነስተዋል አለኝ። ከዛ ተፈወስኩ። ዶክተሮች ጋር ሄጄ ተመላልሼ ሄጄ ዶክተሩ ደግሞ ከእንግዲህ ኢንሱሊን እንዳትወስጂ ስኳር ባንቺ ላይ እንደሌለን ነው የሚታየው ደም ተመርምሬ ማለት ወደ አርሾ እሱ ጋር ሁሌ ስመላለስ ነበረ። እግዚአብሔር ይባረክ። በሱ እግዚአብሔር ብዙ ስራ ሰርቶልኛል። ሁለተኛም ደግሞ እቺ ልጅ ይዤ 2013 አካባቢ ነው ቅዳሜ መጥቼ ሰኞ አካባቢ ወደ አቃቂ ገበያ ቱሉዲምቱ ነው የሚኖረው አቃቂ ገበያ ሲሄድ ባጃጅ ተገለበጠና ከሱ እሷን ይዤ ተገለበጠና 5 ሰዎች ወደ ሆስፒታል ሲሄድ እኔና ልጄ ምንም ሳልነካ ምንም ሳንሆን አካባቢ ህዝብ ጉድ ያለ ያልገባቸው ሰዎች ደግሞ ቀኑን አክብሪ ይሉኛል። እኔ ቀኑ አይደለም ኢየሱስ ነው ያዳነኝ እያልኩኝ ነበር። እኔና እሷን ሁለታችንም ደግሞ ቅዳሜ ቀን ገስተውስ በአንድ ቀን ነው የመጣሁት በሰልፍ ተሰልፈን ተቀበል ሄድ። ሰኞ ቀን ወደ ገባ ሲሄድ ተገለበጠ። ምንም ሳንሆን አካባቢ ሰው ሁሉ ቃንሽን ያላወቁ ሰዎች በርግጥ እኔ ያወቁ ታውቅ ያለው ግን እግዚአብሔር ይባረክ እንደዚህ ሆኖኛል። እግዚአብሔር እሱን ያክብሮ ለዘላለም እግዚአብሔር ስሙ ይባረክ። ምናልባት የተናገረችው ነገር ግልጽ ለማድረግ ያው ቀደም ሲል እንደነገርኳችሁ ለ4 አመታት ሙሉ የስኳር ታማሚ ነበረች። ናሴ ወር ለ2016 ማለት ነው ወደ ገስታውስ ተመጣለች። ገስታውስ ጋባ የእግዚአብሔር ሰው የስኳር በሽታ ካንቺ ላይ ተነስተዋል፣ አንቺ ከዚህ በኋላ ነፃ ነሽ ብሎ ነበር ያላት። ከዛ በተጨማሪ ደግሞ እንደገና ዛው ደግሞ የሞት ወጥመድ ተሰብሯል የሚል መልእክትን ተቀብላ ትሄዳለች። እንዳጋጣሚ አካባቢዋን ቀደም ሲል ስታቅስ እንደሰማችኋት ቱሉዲምቱ አካባቢ ላይ ባጃጅ ትራንስፖርት በመተጠቀምበት ሰዓት ላይ እቺን ብላቴና እንደያዘች ባጃጁ ይገለበጣል ወይም የመኪና አደጋ ይደርስባቸዋል። ባጃጅ ውስጥ ከነ ሹፌሩ አጠቃላይ 6 ሰው ነው የነበረው። 5ቱ ወደ ህክምና የሚወስድ ጉዳት ሲደርስባቸው እሷ ላይ ግን አንዲትም ጭረት ሳይነካት በሰላም ወጥቻለሁ። እግዚአብሔር አምላክ ይሄን አድርጎልኛል አመስግኑልኝ ነው ያለች ያለችው። እስቲ ምናልባት እዚህ ጉባኤ ውስጥ የሚሆኑ በተለያየ አካባቢ ላይ ሆነው ገስታውስ ምን እንደሆነ ሙሉ መረጃው የሌላቸው አንቺ በገስታውስ የነበረሽ ከሐዋርያው ጋር በጸሎት ክፍልስ የነበረሽ ቆይታ ምን ይመስል ነበረ? በተለያየ ህመም ውስጥ ላሉትስ ምን ምንድን ነው ማስተላለፍ የምትፈልጊው ነገር? እኔ የሚያስተላልፈው ሁሌም እየተናገርኩ ነው ስራ ቦታ ለምን እንደዚህ ብዙ አይነት ህመም ገጥሟቸዋል የገጠሙ ሰዎች አሉ፣ ከኔ ጋር የሚሰሩም ሰዎች አሉ።
ይሄ ልጆች ይዞ ብዙ አይነት ሁኔታ ላይ ያሉ አሉ። ሄዱ እሱ ጋር ሄዱ። ምንም ነገር የሚናገሩ ሰዎች አሉ። ብዙ አይነት ነገር ሳይገባቸው ነው። ምንም የእግዚአብሔር ዕውቀት ሳይገባቸው ሳይኖረን ብዙ ነገር እንናገራለን። አንናገር የእግዚአብሔርን ክብር እንተላለፋለን። እግዚአብሔር ምሕረት አድርግልናል ብንናገርም እንኳን መተን እንፈወስ መተን እንፈወስ። ሄዱ ብያቸው ብዙ ሰዎች ጋብዣለሁ። እየመጡም የዳኑ አሉ። እኔ ብዙ ሰዎች እናገራለሁ። አሁንም ቢሆን እናገራለሁ። ሁሌም እናገራለሁ። እግዚአብሔር ይባርኮ እድሜን ያቆይልን ለዘላለም ያቆይ። እሱን ደግሞ በዚህ ምድር ላይ የሰጠ አምላካችን ነው። ብዙ ነገር ያልተፈወሱ ሰዎች እሱ ሳይመጣ በፊት ብዙ ሰዎች የጠፍቷል። እኔ የሚያቃቸው ቤተሰቤ እንኳን በሰይጣን አጋንንት እስራት ላይ ያላቸው ሰዎች አሉ። ይሄንን ሁሉ እሱ ሲመጣ በሱ እኔ በጣም ውስጤ ሁሌ አለቅሳለሁ። ይሄንን ሰውዮ ለኛ ነው የሰጠ እግዚአብሔር ላለው ሁሌ ደስ ይለኛል። እና ሱካር በሽታ ቀላል አይደለም። ደም ግፊት ሱካር ቀላል አይደለም። እኔ ትንሽ ሳልበላ እንኳን መቆያት አልችልም ነበር። ስራ ቦታ ምግብ ይዤ ሄድ ነበር። ትንሽ ቁጭ ብዬ እበላለሁ። ከዛ ወዲህ ሱካር ካንቺ ተነስተዋል አለ። ከዛ ሱካር የለም ምን የለም ምን የለም ምግብ የፈለኩት እበላለሁ። ዳቦ አትቢ ሩዝ አትቢ ብዙ ነገር ተገድቤ ነበር። ነገር ግን ከዛ ወዲህ ሁሉም ነገር እበላለሁ እንደ ልብ። ሰው ሁሉ ሰፈር ላይ ስኳር በሽተኛ እሱ ጋር አይዛብን ቢሆን ሄዱ እሱ ጋር እየመረዋቸው ነው። ስለዚህ ይመጣሉ። እሱ ላይ ብዙ ነገር ይሆናል። አሁንም እግዚአብሔር ይጣብቀው። እኔ ሁሌ ስለሱ ጸልያለሁ እግዚአብሔር እንዲጣብቅ። እሺ ቀደም ሲል አንድ ነገር ነግረሽኝ ነበር። ገስታው ተጸልዩልሽ ከወጣሽ በኋላ ትራንስፖርት በተቀምሽበት ሰዓት ያው አደጋው ደርሶብሽ ነበርና ከአደጋው በኋላ ያካባቢ ሰዎች አንድ ነገር ተናግረውኝ ነበር ብለሽኛል። ቀኗን አመስግኚ ብለው ሲሉኝ እኔ ግን ያዳነኝን አመሰግናለሁ እንዳልሽ እስቲ እሷን ገጠመኝ እስቲ። አዎ ሰፈር ላይ አይዛቦች አቁኝ አማኞች ግን እሱ ጋር ሄጄ ዘይት ተቀብቼ ነበር። ቅዳሜ ቀን ዘይት ቀብቶላ ልጅና ለኔ ጸልዮልኝ ነበር። ከዛ ሁሉም እየተገረሙ አይዛብ ሳይቀር እየተገረሙ ነበር። እንዴት እንደዚህ ሆነ? ሌሎቹ ተመቶ ሆስፒታል ነው የተወሰደው። ትራፊኮች ሁሉ ዙሪያ ምን ሆንሽ? ሂጂ ሆስፒታል። እኔ ምንም ነገር አልነካኝም። ኢየሱስ አድኖኛል። አንቺ ደግሞ ግግም ብለሽ ኢየሱስ አትበይ። የተመተሽው ቦታ ይኖራልን? አልሄድም። ኢየሱስ አድኖኛል። ቅዳሜ ቀን ተጸልዮልኛል። ይኸው አዋጅ አወጣለሁ ብዬ ቃቂ ህዝብ ሁሉ ተሰልፎ ቀኔሽን አክብር ይሉ ነበር አይዛቡ። ቀኔ አይደለም ኢየሱስን ነው የሚያክብረው ብዬ ወደ ቤቴ በሰላም ሄድኩ። ኢየሱስ አመሰግናለሁ። ተባረኪ። እህቴ ደግሞ እያለች ያለችው እንዲህ ነው። ላለፉት 3 ዓመታት ያክል ከፍተኛ በሆነ በጨጓራ ህመምና በኩላሊት ህመም ትታመም ነበረ። ከዛ በኋላ ያደረገችው አንድ ነገር ነው። ገስታውስ እሄዳለሁ፣ ሐዋርያው እስራኤል ዳንሳ ይጸልይልኛል፣ እፈወሳለሁ ብላ ሄደች። እንደተናገረች እንደ አንደበቷ ሆኖላት ዛሬ ለምስጋና በቅታለች። ከአንደበቷ እንሰማለን። አዎ 2013 ላይ ታምሜ ነበርና የዛን ጊዜ በዛ ህመም ውስጥ ደግሞ ውርጃም አጋጥሞኝ ነበረ። ብዙ ሰዎች ደግሞ በዛ ዙሪያ የሚጸልዩ ነበረ። 4 ሴት ልጆች መሃል ደግሞ ወንድ ልጅም የለኝም ነበረ። ብዙ ሰዎች ሲጸልዩ ደግሞ ትወልጃለሽ ይሉኝ ነበረ። እግዚአብሔር ሆይ አንተ አምላክ ከሆንክ እኔ እስራኤል ዳንሳ ገስታውስ 22 እሄዳለሁ። እሱ ማተሙን ከመታኛ አምኜ እመጣለሁ። እግዚአብሔር ደግሞ እንደሚሰጠኝ አምናለሁ ብዬ እርኩት። እንደ እርኩትን ኩላሊትሽ ከዚህ ላይ ተነስቷል ብሎ እንዲህ ብቻ ነው ያለው። አሜን አልኩት። እንደገና ደግሞ የዛሬ ዓመት ወንድ ልጅ ይዘሽ ትመጫለሽ አለ። ግንቦት 28 ነበረ እርኩት። ገስታውስ 28 ገባው። ሰኔ 28 ላይ ፍሬድ አላየሁትም፣ ሐምሌም አላየሁም፣ ናሴም አላየሁም። እግዚአብሔር ይኸው ወንድ ልጅ የዛሬ 2 ዓመት ከምናምን ሰጠኝ። ክብሩ ለእግዚአብሔር ይሁን። ክብሩ ለእግዚአብሔር ይሁን። ሌላው ደግሞ ወንድሜ
ትዳር አለውና ከትዳሩ ትንሽ ግጭት ነበረው በዛ የተነሳ አዲስ አበባ መጥቶ ከአዲስ አበባን ተፍቶ ወደ ድርዳዋ ሄደው ነበር ድርዳዋ በሄደበትም የሆነ ግጭት ከተከስቶበት ታስሮ ነበር ከዛ ኮሮና አካባቢ ነበርና ሄርኩት ጌታ ሆይ ሰይድ እኔ ብር ይዤ አይደለም ሄደው እንደገና ዋስትና የሚሆነ ነገር አይደለም ይዤም ሄደው ያለኝም አንድ ወንድም ነው አሳልፈ እንደማሰጥ እኔ አቃለሁ ለዮሐንስ አንተ በመጻፍ እንደደረስከው ለሲሞን ከደረስ እኔም በመዝጋና ካቆምክ ያልኩ ነበር ሄርኩ የርኩትና የሱ ዙሪያል ራሱ ቃል አውጥቶ ነበር ወንድምሽ በሰላም ይመለሳል ተመልሶን ከትዳሩ ጋር ይታረቃል መልካም ይሆናል በመዝጋና ትገናኛላችሁ ብሎ ነበር በመዝጋና ተመለሰ በኮሮና የተነሳ እኔ ሄጀ ከመጣው ቅርብ ሳምንታት ባይሞላ ውስጥ ነው ወንድሜ በኮሮና ምክንያት ከመፈቱት ጋር ተፈቶ ወደ ቤተሰቡ ተመለሰ ልጅም ወለደ ምስቱ ጋርም ታረቀ ክብር ለእግዚአብሔር ይሁን መጨረሻ ምስክርነት የሚሆነኝ ባለቤቴ ዙራ ላይ ብዙ ተናግሮ ነበር ሰነድ አልባ ቤቶች ነበሩና ብዙ እግዚአብሔር አንተን ያከብራል መኪናዎች መኪናም ትገዛለ አንድ የቤት አንድ የስራም ብሎ ነበር የቤቱ መኪና ገዝተናል እግዚአብሔር ክብሩን ይውሰድ እቺቴ የመጣችው ከጋምቤላ ክልል ነውና የሆነላት ደግሞ ጅግ አስደናቂ ነገር ነው በ2012 ላይ በመጀመሪያ ደረጃ ጻንሳ ነበር ድንገት ግን በማህፀኗ ውስጥ የነበረው ልጅ ምን እንደሆነ ባልታወቀ ሁኔታ ይሞታል ህይወቱ ያልፍባታል ከዛ በኋላ ልክ ይሄንን መወገድ አለበት የተባለውን ጽንስ ከተወገደ በኋላ ግን ምንም ነገር ማድረግ አልቻለችም ለሁለት አመታት ያክል መውለድ ፈልጋ ባለቤቷ ደግሞ ልጅ በተደጋጋሚ ይፈልጋል ግን ምንም ነገር ማድረግ አልቻለችም ሐኪም ቤት በሄደችበት ሰዓት ላይ የተባለችው አንድ ነገር ነው ማህፀንሽ ላይ እጢ ስላለ ከዚህ በኋላ መውለድ አይደለም ምንም ነገር እንዳታስቢ የሚል ድምዳሜ ነበር የተነገራት ግን በጓደኛዋ አማካኝነት እዚህ አዲስ አበባ ገስታውስ ትገባለች ገስታውስ ትገባ የእግዚአብሔር ሰው ሁሉ ነገር ሰላም ነው ልክ በአመቱ ሴት ልጅ ይዘሽ ትመጫለሽ ብሎ አላት አሁን ይኸው እግዚአብሔር እንደተናገረ እንደ አፉ እንደዚህ ሆኖ ለምስክርነት በቅታለች አስቀድሜ አዋራውን የሰጠ እግዚአብሔር ይባረክ ልጆቹ ትዳሩ ሁሉ ይባረክ ዘመኑ ሁሉ ይባረክ በሱ እኔ በራሴ በኩል መፍትሄ አገኝቻለሁ እግዚአብሔር ስሙ ይባረክ አሁንም ምድሩን ይውረስ አገሩን ይውረስ የመፍትሄ ሰው ይሁን አሁን እኔ የምመሰክረው እንግዲህ እኔ የተናገርኩትን ወንድሜ ነግሯል 2012 ነበረ ምንም አላሰብኩም የሞተ ልጅ ነው ከወደ የወጣ ከወጣ በኋላ እንግዲህ እኔ እንደ አልወልድም ሁለት ልጅ አለኝ እሱ ብቻ ይበቀኛል እሱን ጌታ ካሳደገ ይበቀኛል ሁለት ልጅ አንድ ያጣ አለ አይደለም እንዴ አልኩኝ እኔ ባለቤቴ ደግሞ ልጅ ይፈልጋል እኔ አልፈልግም ካሁን በኋላ የማይዲ ነው ምን አረጋለ እኔ እንግዲህ ይሄ የሞተ ልጅ እዛን እኔ ቢሞት አልወልድም ነበር ጌታ ባይሉ የሞተ ልጅ ከወደ ከወጣ በኋላ ህይወቱን ካተረፈ እኔ አልፈልግም አልኩኝ እሱ በግድ ልጅ ካልፈለኩኝ አለ ፍቺ ሄርኩኝ እኔ በቃ ወረቀቱን አጽፈ ማለት ነው ያለኝን አካፍለ ስጠኝ እኔ በህይወት ኖራለሁ አንተም ሌላ አገብተ ውለድ ብዬ ፍቺ ሄርኩኝ ሲያድ እዛ ያሉኝ ሰዎቹ አይ አይቻልም የሆነች እኔ ጓደኛ ነበረች ያንቺ መብት ሐዋራው ጋር ነው እኔ ይዤ ሄዳለሁ ብላ 2014 ይዛ መጣች እዚህ አዲስ አበባ ይዛ ስትመጣ ገስታ ውስጥ ገባው ሲገባ ሐዋራው ዛሬ አመት ልጅ አቅፈሽ ምስክርነት ትመጫለሽ እንዳለ አው በየሰፍ በየተቀበልኩኝ ካሁን በኋላ ጭንገፋ አይሆንም ልጅ አቅፈሽ ትመጫለሽ አለ አሚን በየተቀበልኩኝ ይሄው ምን የመሰለች ሴት ልጅ እቺን ወልጄ መጣው እግዚአብሔር ስሙ ይባረክ ጌታ መልካም ነው